ሰላም ሰላም ውድና የተከበራችሁ የጉዞ ሀበሻ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እንዴት ከርማችኋል? ዛሬ እንግዲህ እንደተለመደው በሌላ ፕሮግራም መተናል ማለት ነው። በኮምቦልቻ ከተማ ከሚገኙ አንድ ባለታሪክ አባት ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። አባታችን ስሞት ማን ይባላል? የአምሳ አለቃ ጌታቸው መንገሻ ገብረ ወልድ። አምሳ አለቃ አባ ጌታቸው ገብረ ወልድ እንግዲህ በኮምቦልቻ ከተማ ነዋሪ ናቸው። እንደው ውልደታችሁና እድገታችሁ የት ነው? ምን ይመስላል? እንዴት ነበር የቤተሰብ ሁኔታ? አስተዳደጋችሁ እስከምትሄዱ ድረስ ያለው ማለት ነው። እሺ እንግዲህ የተወለድኩት በ1936 ሐምሌ 21 ቀን ነው። ከዚያ በ16 ዓመቴ 18 ዓመቴ ነው ብዬ በ1956 ውትድርና ገባሁ። የልጅነት ጊዜዎት እንደው ምን ይመስላል? እዚህ ኮምቦልቻ አካባቢ አይ የተወለድኩት ሰሜን ሸዋ ነው። ሰሜን ሸዋ ጌታቸው መንገሻ አምሳ አለቃውም በኋላ ነው ጌታቸው መንገሻ ገብረ ወልድ ነው። የተወለድኩት በ1937 ሐምሌ 21 ቀን ነው የሚባለው። እንግዲህ እኔ ስወለድ አላውቀው። ተተወለዱ በኋላ የት ቦታ ነበር የተወለዱት? ሰሜን ሸዋ ቆሎ ማርገፊያ ይባላል። ቆሎ ማርገፊያ። ተዚያ እድገታችሁ ምን ይመስላል? እንደው አገር ቤት የገጠር ህይወት? አረ እንደው ሳድግ በደንብ ነበር። ገበሬም ነበርኩኝ። በደንብ አርስ ነበር በግብርና። ተዚያ እንደገና አባቴና አጎቶቼ የአድዋ ዘማች ነበሩ። ያንን ሲዋሩ ምንድነው የሚታየኝ? እንደነሱ ሄዶ መዝመት ነበር የሚታየኝ በወቅቱ ማለት ነው። አሁን አልቀረም። በ16 ዓመቴ 18 ዓመቴ ነው ብዬ በ1956 ውትድርና ገባሁ። በዛ ወቅት በንጉሱ ዘመን ማለት ነው? በኃይለ ሥላሴ ዘመን። ከዛ ጀምሮ እንግዲህ ያው በውትድርና ቤት ቆየሁ። ምናልባት በዛ ቆይታችሁ በቀዳማዊ ኃይለ ሥላሴ ስርዓት ዘመን ወደ ውትድርና ገባችሁ። እንደው የመጀመሪያ ግዳጃችሁ ምን ይመስል ነበረ? ወዴት ነው ሄዳችሁት? ምን ያክል ጊዜስ ቆያችሁ በዛ ዘመን? እሺ በኃይለ ሥላሴ ዘመን 6 ዓመት አገልግያለሁ። ከዛ በኋላ ደግሞ ያው የምስራቁ ውጊያ ሲመጣ ወደ ምስራቅ ዘመቱ። በንጉሱ ዘመን በእኛ በደርግ ኃይለ ሥላሴ ጊዜማ 6 ዓመት ነው ያገለገልኩት በኃይለ ሥላሴ። በዛ ዘመን ምናልባት ምንም አይነት ለምሳሌ የኮሪያ ዘመቻ የሚባል አለ። ለምሳሌ አይ ኮሪያ ዘመቻ እኔ አይመለከተኝ፣ አልሄድኩም። አባትና እናቴ ነግሬሃለሁኝ። አባቴና አጎቶቼ የአድዋ ዘማች ናቸው። እና ተዚያ በመነሳት እኔም ጠቅላላ የሚታየ ምንድነው ያው እንደነሱ ሄጄ ታሪክ መስራትና ታሪክ መስራት ነበር የሚታየኝ። ተዚያ ውትድርና ደብረሲና ልብስ ላሰፋ መጥቼ ውትድርና ተቀጥረው አገኘሁ ሰዎች። ገባሁ ነው በዛው። አዎ በዛው ገባሁ። አባቴ ፈረሱን ጭኖ መጣ። ቆይ አባቴ እንግዲህ እኔ ውትድርና ገብቻለሁ አሁን ለጊዜው ቆይ እስቲ ያልሁት። ደግነቱ መቼም እንደልብ እየሄድን ቤተሰብን ጠይቅ ነበር በዚያን ጊዜ። አሁን ሲባል ያው 69 ያው እንግዲህ የሶማሌ ውጊያ መጣ በሀገራችን ላይ። በተለይ ሶማሌ የዚያድ ባሬ ጦር ኢትዮጵያን ለመውረር ከፍተኛ እንቅስቃሴ ሀረር ቁርሴ ቃልቲ ምጽ ብሎ ነው የመጣው። እውነቴን ነው የምለው። ተዚያ ተነሱ ተባል ሄድን። ግንቦት ተጀመረ ውጊያው። ግንቦት ተጀመረ፣ ሐምሌ ጨረሰ። 3 ወር 4 ወር አካባቢ ማለት ነው። 4ኛው ወር ላይ ጨረስን። በዛን ሰዓት የነበራችሁ ዝግጁነት እንዴት ነበረ? እንደው ምን ያን ጊዜ መሳሪያ ኢትዮጵያ የላትም፣ ድሃ ነች። ዱላውንም ይዞ የገባለ እና ተዚያ ቆመ ጠብቀኝ። ደግሞ አልቤን ምንሽር ምናምን ማን ነው አልቤን ምንሽር ነው ያለው፣ ሌላ የለም። ሁለት
መድፍ ነች ያለችን፣ ሌላ የለንም። ያው ገባን ሰይድ ባሬን አሩና ብልተን አባረርን። ከዛ በኋላ እንደገና 69 የምስራቁ ድል በሰሜን ተባለ። እዚች ጋር ሊያዝል አድርገውትና አባታችን እርስዎ ያው ከንጉሱ ዘመን ጀምሮ የተወሰነች 6 አመታት የውትድርና ልምድ አለውትና ወደ ደርግ ደግሞ ስልጣኑን ከያዘ በኋላ ያው እርስዎ በጣም ሲኒየር የሆኑ ወታደር ነበሩና ልምድ አላችሁና ምናልባት በዛ ሰዓት የማዕረግ ሁኔታውስ እንዴት ነበር? በልክ መንግስቱ ኃይለማርያም ስልጣን እንደያዘ የእርስዎ ስልጣን ከንጉሱ ዘመን ጀምሮ እያደገ ነው ሄደው እስከ ምን ድረስስ ሄዷል? እስከ ካራማራው ጦርነት ድረስ። የካራማራው ጊዜ ምንም ያገኘነው ነገር የለም። ተዋጋን፣ ልክ ውጊያውን ጨረሱን። ውጊያውን ስንጨርስ የምስራቁ ድል በሰሜን ተባለ። ደግሞ ሲባል ሐምሌ 21 ቀን 69 ሐምሌ 21 ቀን ትግራይ ገባሁ። ምናልባት ካራማራን እንዴት ያስታውሱታል? አሁን ካራማራ ላይ እና አሊ በርኬ ባለፈው ታሪክ ይዘከራልና አሁን ረስቸው ነው እንጂ ብዙ ነገር ነበር የነበረው በዛን ወቅት። እውነቴን ነው የምልህ። ኢትዮጵያውያን ወኔያቸው የጦርነት ትግላቸው ምን ይመስል ነበር? አለን ወኔ አለ። በወኔ ነው እኮ ይሄን ሁሉ የገለባበጥ ነው፣ እንዲሁ አይደለም። እና ወኔ ነበር፣ በጣም ኃይለኛ ወኔ ነበር። መንጌንም ምናልባት አይተዋል። ታንክ ላይ ሲፈልግ በታንክ ላይ ይተኩሳል፣ ሲፈልግ ወርዶ በእግረኛ ብለው ይላል። አብሮ ያዋጋል። እና ያን ጊዜ እኔ ተሱ ጋር በብዛትም አንለያይም፣ አብሬ ነበር መጓዘው። የቅርብ ሰው ነበር። አዎ የቅርብ ሰው ነን። ከዛ በኋላ መጨረሻ ላይ ያ ድል ሲጠናቀቅ በ1969 ማነው 69 ሐምሌ 21 ቀን ትግራይ ገባሁ። ምን ነበር የተከሰተው? በሰሜን በኩል በሰሜን በኩልማ ጀብሃ የሚባል ነበር። በኤርትራ መጥቶ የኛን ትግራይ ሊወር ኤርትራ መጥቶ በለዋለ። እኛ ተዚያ ተነሳንና ልክ ሐምሌ 1 ቀን ተነስተን በሶስተኛው ቀን ገባን ትግራይ ገባችሁ። ትግራይ ገባን። ሮጥን ቶሎ ብለን ዛላምበሳ የሚባል አለ ኤርትራና የትግራይ መገናኛ። ዛላምበሳ ሄድን። ዛላምበሳ ስንሄድ ምንም የለም። አዲግራትን አየን። ወረዳዋ እንትኗ 8 አውራጃ ነው ያላት መቀሌ። አዎ አሁን አዲግራትን ምናምን አየን። ተመልሰን አሁን እንደገና እዚያ ጠፋ። ተመልሰን መረብ መጣን። መረብ ወንዝ መጣን። መረብ ስንመጣ እዛት ኤርትራ ይንጋጋል ያጦር። ምን ልንገርህ፣ የወሎም ልጆች አሉ፣ የኛም የሰሜን ሸዋ ልጅ አለ። ጉድ ተፈላ። አልመለስም አሉ፣ እንወርዳለን አሉ። መጨረሻ ላይ በጣም ስናስቸግር የለም ምን ይልክም ተመረመልስ ነው ያለው እና ስለዚህ ተንዟዲያ እንሄድም በሚል ተመለስን። መጨረሻም ግን ዞረን ኤርትራም ገብተንበታል። መጨረሻ ላይ ያው መተነዋል። የኢትዮጵያ ግዛት አካል ሆነች። አዎ መተነዋል። ያው ወዲያው ደግሞ ወደ ኢትዮጵያ ገባ ኤርትራም። እንደው የቆይ ኮከብ ዘመቻ ቃኘው የሚባለው እንደዚህ በጣም ስማቸው በታሪክ ጎልቶ የሚጠቀስ ቆይ ኮከብም ሆነ ማንኛውም ሆነ ተኛ ውጭ አይደለም፣ ተኛ ጋር ነው ሁሉም። ግን እኔ ለምሳሌ አሁን ኤርትራ ውስጥ መቼም ውጣ ብሎኝ ነው የወጣሁት። ጓደኞቼ ነግስላ ግዛው የሚባሉ እነ ሙሉጌታ ወልዴ የሚባሉት እዚያው ቀርተዋል። ታጠገቢ የእርሶ ባልደረባ የነበሩ ማለት ነው? የኔ ባልደረባ የነበሩ ቅጥራችንም አብሮ የነበረ። አሁን እኔ ውጣለኝ ወጣሁ፣ ተሁሉም ወጣሁ። ትግራይ ያው ወደ ከ69 ጀምሮ እስከ 81 ትግራይ ነው። ትግራይ ደግሞ በኋላ ላይ ደግሞ ከጀብሃ በኋላ ደግሞ ትግራይ ክልል ደግሞ ሌላ ትግልም ደግሞ ተነሳ። ሁሉንም ተወጥቸው 81 ብቻ ያው መለስ አስለቀቀን፣ ወጣን ከትግራይ። ሌላ የለብንም እና ደግሞ በዚህም
ፈጣሪ ሬሳ እየተራመድኩ ነው የመጣሁት። ይቅርታ አድርግልኝና ሬሳ እየተራመድኩ ነው። እዚህ ድረስ ብሎኝ ነው። እዚህ ደርሻለሁ። ያው በማዕረግ ምን ደረጃ ደረሱ? 10 አለቃ ነው የደረሱ። እስከ 10 አለቃ ደረሱ። 10 አለቃ ሆነው ግን ከመንግስቱ በቅርብ የነበሩ ሰው ነበረ። አዎ እሱን ደግሞ አታለው ነው የወሰዱብን። ትምህርት ቤት ያሳየን ብለው ወደ ውጭ ሲወጣ ሲወጣ ትምህርት ቤት ያሳየን ብለው ነው እንጂ ሊወስዱ መሆኑን ብናቅ እንኳን መውሰድ ቀርቶ ነው የምልህ ጨርቁን እንዴት ብለው አይነኩትም ነበር። እሳቸውም የመውጣትን ፍላጎት አልነበራቸው። የለውም አታለው አይደለም እንደወሰዱት አሜሪካ። እንደውም ብዙ ነው ነገሩ። ግን እሱ ተጅ ወዲያ አልሄድም ብሎ ነው እዚህ አሁን አለበት ሀገር የተቀመጠ እና ያ ነው። እርስዎ እንደው ምን ይላሉ? አሁን መንግስቱ ኃይለ ማርያም አሁን በስተርጅና ዘመን ነው ያለውና ዚምባብዌ ሀገር ነው የሚገኘውና ይሄን ሁሉ ታሪክ ቁጭ ብሎ አሁን ባይኑ ያየ ያለበት ሁኔታ ነው ያለውና እንደው ሌላ ነገር ለማለት ሳይሆን እንደው ትውስታው ምን ይላሉ? መንግስቱስ ምን አይነት ሰው ነበር? እሱማ ያለውን እኔ አሁንም እንደው ትልቁ የሚገርመኝ እንዴት አድርጎ እንደው ምን በጆሮ ውስጥ ገብቶ ነው እያንዳንድ ታገኘዋለህ በየበር ሲያንኳኳ ብሎ ተናግሯል። መቼም ትዳርና ህይወት መመስረት አይቀርምና የትዳር ህይወቱ ምን ይመስላል? መቼ ወደ ትዳር ገቡ? ስንት ልጆች ሳፈሩ? ወደ ትዳር የገባሁት በ1970 ነው። 70 ገባሁ። ልጆች አሉኝ። ምን ያህል ልጆችን ሳፈሩ? 5 ልጆች አሉ። ልጆቹ ስለቁም ነገር አብተው እንጂ ነችና ሁሉም በትምህርትም ማስተር ናቸው። በስራም ሁሉም ስራ ላይ ናቸው። ምናልባት እርስዎ እድገቶ ሰሜን ሸዋ ነበር። ከዛ በዛው ወደ ግዳጅ ሀገር ወደ ማዳን ሄደዋልና በኋላ ላይ ደግሞ ወደ ወሎስ የመጡበት አጋጣሚ ክስተት እንዴት ነበር? ከዛማ ወደዚህ እዚህ የተቀመጥኩበት ዋናው ምክንያት ምንድነው መሰለህ? ይሄ ደረቅ ወደብ በመንጌና በእኛ ባለንበት ጊዜ ኮምቦልቻ ደረቅ ወደብ ተብላ ነበር። ማዶ ላይ አይተህ ሆነ የእንትን አለ ያለ እና እኔ ስራ ለማግኘት ነው እዚህ ኮምቦልቻ የተቀመጥኩት። ስለዚህ በዚሁ ለምደው ቀሩ ማለት ነው። በዚሁ ለምጄ ቀረው። እንደው የኮምቦልቻ ማህበረሰብ የወሎ ማህበረሰብ እንደው እንዴት ያዩታል? እንዴት ይገልጹታል? እኛ ጣጣ የለብንም። የወሎ ልጆችም በዘበኑ ጀግና ተዋጊዎች ነበሩ። አሁንም ደግሞ እኔ ስኖር ማለት ነው ቀብረረር ብዬ ነው የምኖረው። ተዛ መልስ ያው ነግሬሃለሁ። መድኃኔዓለም ቤተክርስቲያንንም እኔ ነኝ የመሰረትኩት እና ለስራ ደግሞ ወደ ኋላ አልልም። ለመንግስት እና ለህዝብ የሚጠቅም ስራ ወደ ኋላ ብዬ አላቅም እስካሁን ድረስ። በስተመጨረሻ እንደው እርስዎ ካሉት ሰፊ የህይወት ልምድ ተነስተው እንደው ለዚህ ትውልድ እንደው በሀገሩ ጉዳይና በአንድነቱ ጉዳይ እንደው ምን ይላሉ? እንደው ካሉት ልምድ ይሄን ትውልድ እንዲህ ቢሆን ምን ይልታል? እንግዲህ እንዴት ነው መሰለህ ለትውልዱ ማስተላልፈው ትውልድ አላገር አይኖርም። ማንኛውም ትውልድ ለሀገሩ መስራት ሀገሩን ማስከበር አለበት። አንዱ ታንዱ ጋር ደግሞ ተራርቆ ሳይሆን ተቀራርቦ ተስማምቶ አብሮ መኖር አለበት ነው የምለው። ውድና ተመልካቾቼ ከባለ ታሪከኛው አባታችን ጋር የነበረን ቆይታ ይሄንን ይመስል ነበረ። በቆይታችን ብዙ ትምህርት እንደተማራችሁ የሀገራችን ስለ ሀገራችን ብለው የተዋደቁ ስለ ሀገራችን ብለው ታሪክ የሰሩ ብዙ ጀግና ሰዎች በየአካባቢያችን ታሪካቸውን ቢያንስ ለትውልድ ለማስተላለፍ ለዛሬው ትውልድ ሞራል ትምህርት ይሆን ዘንድ ይህንን በማሰብ ነው ይሄም የዛሬውን ፕሮግራም የሰራ ነው። ከዚህ ፕሮግራማችን ብዙ ትምህርት እንዳገኛችሁበት ተስፋ እናደርጋለን። አባታችን ለታሪክ የሰሩትን ታሪክ እና ጀብድ ለዚህ ትውልድ መማሪያ ይሆን ዘንድ ስለሰጡን ፈቃደኛ ሆነው ጊዜዎትን ሰውተው ስለሰጡን መረጃ እጅግ በጣም አድርጌ ከልብ አመሰግናለሁ።